አብረን እንኑርታው ብለው ጧት ተነስተው እንጨት እንደዚህ ከተ በዚህኛው እንጨት እንደዚህ ከተ እንጨት በዚህ ከተ ዝም አልኩኝ። አያች ግን ያለችው እኔ እናንተ በካከል አጥራ ያስፈልግም አልኩት። እኔ ደግሞ ያስፈልጋል አያስፈልግም አጥር ድንበር ያስፈልጋል የለብሽ ልትወጪ እንደለብሽ ልገቢያች። እኔ ክብር ዳኛ ከከሳሽም ሆነ ከተከሳሽ ጋራ ምንም አይነት ጸብም ዝምድና የለኝም ከመልካም ጉርብትና ውጪ። ውሸት ውሸት ክብር ዳኛ በፍጹም ውሸት ከኔ ጋር አንድ ቀን ፍቅር የለም። ከዚህ ነው እንዴ ፍቅርሽ የምትገልጪው? ሲሚ ባሻይ እንደሆነ ምንም አንቺን አይፈልግሽም። ሲሚ ወጪ ታኒ የተረፈው ማን አንቺ? አዎ ሳልፎ ማይነካሽ ሲያምርሽ ይቅርሽ ባሻ ስራው ማለት አንሱ ባክሽ ለሽንኮራ መጥጫለፈው ነው እየምለው ግን እኔ ግን ያው በእውነት ልንገራቸው አይደለም በጣም ትደብረኛል። አንተም ትደብረኛል። አረ ባካችሁ አዛውንት ነች አየሽ አረ አሁን ገዲያ አረ ባካችሁ አረ ባካችሁ መቼም እናንተ ያላችሁ ምን መሰሉት ጌታ ይሄ ሁሉት አዲህን ጉዳይ በምንም አጣጣ ወስደው ምንም ዳረቀዋልቸው ሰውየው ሀገር ያወቀው ፀሐይ የሞቀው ማስረጃጁ ላይ አለ። አረ ጌታዬ ትችላለህ እንዴ? ባንድ ስልክ ተደውያለሽ የተደወለለት ይመጣል እኔም በካቴና ስራት ቁጭ ብየተፈቀዋል ይስደኛል አይዋል አገሪቱ የማንና የማን እንደሆነች እንለያለን። አረ ባክ ባክ አይ ኢትዮጵያ አይ ኢትዮጵያ አላችሁ።